የጠቅላይ ሚኒስትር አብይ መንግስት እንዴት ይገመግሙታል? አሁን የሽግግር መንግስት የሚባለው ይህንን ችግር በጥሩ ሁኔታ መርቶታል የሚል እንትን የለንም ግምገማ። ባሩቱም ሰማን ገደለው አሟሟቱ እንዴት ነበረ? ስብሰባውን ከጨረሱ በኋላ እሱን ገደለ የሚባለው የትግል ጓዳችን ነው በዶረቻሳ እና ወል በምን አይነት ሁኔታና ምን አይነት ተፈጥሮ ይሄ እንደሆነ አይታወቅም። ስካውን ግልጽ ድርጅት አመራራው እንደምራራ ባልነቱ የሚያቆስ ነገር የለም። ለክፋት ባሮን ይገለዋል ብዬ አላምን። ምክንያቱም እኔ ከበዶ ጋር አንድ ሴል ውስጥ አንድ ንትል ውስጥ የወጣት የኦሮሞ ነጻነት ግንባር የወጣት ክንፍ ውስጥ አብረን ሰርተናል። ወደዛ ሲሄድም አውቀዋለሁ፣ በትምህርት ቤትም አውቀዋለሁ። ለባሮም ያለውን ከፍተኛ አድናቆትና ጓዳዊነት ምን ያህል በጣም ከፍተኛ መሆኑን አውቃለሁ። ምን ተፈጠረ እስካሁን ሚስጥር ነው ለሁላችንም። አንድ ነገር ልጠይቆ፣ ቄሮ የማን ነው? ማለቴ ስምሪቱ፣ መልእክት፣ ትእዛዝና መመሪያ አውራጁ ማን ነው? ማንም ሰብሳቢያቸው ከዚህ በፊት የተደረገው ትግል ውስጥ እንግዲህ የማንኛው እጅ ነው ከፍተኛ የሚለው የቅድሙ ውስጥ ይከተናል። ብዙ ናቸው ያንን የኛ ነው የሚሉ። ስለዚህ አሁንም እኛንን የሚለውን ማቆየቱ እንፈልጋለን። እኛ እሱ ያን የለጋድ የሚሆን አንስቶ አሁንም ድረስ ትግል ላይ ነው ያሉት። በእውነት እንደ ሰው አይታክትም? የሆነ ቦታ አይሰለችም? ካጠገብ የወደቁት አሁን በተለይ እኔ በዚህ በመርዙ ካጠገብ የወደቁ ልጆች አሉ። ብዙውን ጊዜ እነሱ እንደዛ ሆኖ እኔ እንዴት አድርጌ ነው የግል ኑሮ የምኖረው? ያስራሃል።